ሰላም ተመልካቸው በተለይ ምንኝ በሳምቱ በዚህ ሰዓት ፕሮግራም ሄደ እናንተ የተላለፍላቸ ላይ ኢትዮጵያን ወቅታዊ ፖለቲካዊ ሃይማኖታዊና ና ኢኮኖሚ ጉዳዮች እና ያለን በዚህ ወቅታዊ ጉዳይ እንዳለ ታውቃላችሁላችሁም አቶ ላይ ዚህ ናቸው ትንታያቸውን እንሰማለን አብራችሁም ድቆዩ በትንትና ቀብሳለው መልካም ጊዜ እንኳን ደና መጡ አመሰግናለ ከጥቂት ወራት በፊት በወራት ባስቀምጠው ይሻላል ብዬ ነው በትክክል ቀኑ ስላላስታወስኩ ነው ይቅርታ እንደሚደሎ ዩኒቨርሲቲ የክብር ዶክትሬት ሰጥቶታልና ና ለምንድነው ዶክተር ማቲው ተብዬ ተወቅሻለው በተመልካቾች ዘንድና ይወዳሉ በዛ መጠራት የክብር ዶክትሬት ሰው አይጠራበትም እዚህ ሀገር ብቻ ነው ያየሁት ለምን የአንድ ቀን ሁኔታ ነው ከዛ በፊትም የተሰራ ስራ የለም ከዛም በኋላ በዶክተርነት የሚሰራ ሰው አይደለም ስለዚህ በተለምዶ የክብር ዶክተሬት ዶክተር አያሰኝም ለዛን ቀን ዶክተር ትባላለ ያልቃል ነው ለተመልካቾች መልስ ለእኔ ለምንድን ነው ማጣሪያቸው የሚል ወቀሳሰድ ነው ሌላው እንደ ሰሙት ዜናውን ሙዚቀኛው አሊቢራ አርፏል እንዴት ያስታውሱታል ሀዘነውት እንዴት ይገልጻሉ በማረፉ በዚሁ ለአድናቂዎቹ ለወዳጆቹ ለዘመዶቹ መጽናት እንመኛለን በፕሮግራሜ ስም አሊቢራን ግን እንዴት ያስታውሱታል ሲያስታውሱ ሀምሳ አመት በፊት ይመስለኛል እዚህ አዲስ አበባ መጥቶ ከቡድኑ ጋር አንድ ባንድ አቋቁሞ ነበር እና ያም በንድ ከሌላ ሰው ጋር ተወያይተን ወደ ምዕራብ ኦሮሚያ ቢዘዋወሩ ለእነሱም ይጠቅማል ለህብረተሰቡም ይጠቅማል የሚል አሳባነሳንና በዚህ በነቀምት ወርደው በሉባቦር አርገው በጅማ አርገው ብዙ ከተሞች ውስጥ እየተጫወቱ ተመለሱ ያ ሁኔታ እነሱንም ቀየራቸው ያዳመጣቸውንም ህብረተሰብ ቀየረ አዲስ ዘመናዊ ሙዚቃ ነበር የሚጫወቱት ኦሮሞና ዘመናዊ ሙዚቃ ደግሞ አይገናኝም የሚል ትርክት ነበረ ያን ጊዜ ኦሮሞም ተቀብሎታል ያንን ዘመናዊ ነው ኦሮሞ ዘመናዊ አይደለም ነው ሊሆን ማችልም እና ከዛ በኋላ ተመላልሰን ብዙ ነገር ከአሊ ጋር ሰርተናል ታሪካዊ ሰው ነው በኦሮሞ ንቃተ ላይ ትልቅ ጫና ነው ያሳረፈው እና በማለፉ በጣም አዝናለሁ ለቤተሰብ መዳዎቹም መጽናናትን ይመኛለሁ መልካም ተደጋጋሚ ጊዜ ነው የተገናኘ ነው እኔ ሚዲያ ላይ ከገባው ጀምሮ ለዛም ተደጋጋሚ ጊዜ ስላገኘት ለራሴ ክብር ይሰማኛል ከእርሶ ጋር ለቃለመጠይቅ መቀመጤን በጣም አብዝቼ አለው እስከሚያስታውቅብኝ ድረስ ከእርሶ ጋር ፖለቲካ ወሬዎችን ማውራት የኢትዮጵያ ፖለቲካ እናርሶ ከተገናኘን ጀምሮ እንደሚያውቁት እየተገለባበጠ እየተሽከረከረ እየተሸነፈ እያሸነፈ እየወጣ እየወረደ ነው ያለው እና ቃላት አለው ለመግለጽ በጣም ውስብስብ የሆነ ሁኔታ ውስጥ ነው ያለ ነው በብሄሮች መካከል መጠራራት አለ በብሄሮች ውስጥም ግጭት አለ በድርጅት መካከል መጠራራት አለ ግጭት ድርጅትም ውስጥ ግጭቶች አሉ ይሄ በጣም አሳሳቢ ሊሆን ይችላል ወይም ይሄ ሀገራዊ ምክክሉን ካካህን በትክክል ከተፈጸመ መፍትሄም ሊያገኝ ይችላል ብዬ ያምናለሁ ሀገር አቀፍ ያልሆነ መፍትሄ አሁን መፍትሄ የሚሆን አይመስለኝም መልካም ባለፈው ጊዜ ስንነጋገር እንደተነጋገር ነው ይሄ የሰሜን ጦርነት ከተቀሰቀሰ በኋላ ለቃን ተገናኝተን ስናውራ የሰሜን የፖለቲካ ባህል ማስከበር አፍቃሪ መሆኑን ጠመንጃ የሚያነሳው አስገብሩ ወንበር መያዝ ጀብድም ነው ታሪክም ነው ኩራቱም ነው እንደ ባህልም የተቆራኘው ነገር ነው ብለን አንስተን ነበር አንስተው ነበር እርሱ ሰሞኑን ይህን የሚቃረን አዲስ ነገር መቷል ህዋት ሙሉ በሙሉ የተሸንፈ ይመስለኛል የድርድር ነጥቦች ተቀምጠዋል ድርድሮች ተድርገዋል በነዛ ነጥቦች ውስጥ ያገኘውን ነገር ማስተዋል አልቻልኩም እና ትጥቅም የሚፈታበት ሁኔታ ጠመንጫዎቹን የሚያስቀምጥበት ሁኔታም ተቀምጧል ደቡብ አፍሪካ በተደረገው መደራደሪያ ነጥቦችን ተከትዬ ነው ማውራው እና ይህ የፖለቲካ ባህሉ ሊቀየር ነው ወይ እንዴት ያውታል ፖለቲካ ባህሉ እኮ ስራ ላይ ዋል አሁን ህወሀት ከመጀመሪያው ጀምሮ ማወስት ድርጅት ነበረች ማወስት ድርጅት ማለት ትጥቅና ፖለቲካ ተደበላልቆ ነው በወታደሩም ፖለቲከኛ ነው ፖለቲከኛም ወታደር ነው እና አሁን የትጥቁ ነገር ትተዋል ማለት ነው ልክ እንደ ኦፌኮ ወይም እንደ ሌሎቹ ፖለቲካ ብቻ ለማራመድ ነው የተስማሙት ማለት ይቻላል ይሄ እንግዲህ ሰራዊት በዚህ ሀገር የሚኖረው አንድ ሰራዊት ብቻ ሲሆን አስገብሮ ነው ማለት ነው እና አዲስ ምዕራፍ በኢትዮጵያ ታሪክ አዲስ ምዕራፍ መከፈቱ ግልጽ ነው ችግሩ ከዚያ በኋላ የሚመጣው ነው ወዴት ነው የምንመለሰው ወደ 2018 በፈረንጅ ወይስ 1991 በፈረንጅ እንደገና ወደዛንም የምንመለሰው የትኛው ነው የሚለው ጥያቄ ይነሳል። 218 2018 አመጽ በአብዛኛው በኦሮሚያ የተካሄደው አመጽ ነው መንግስትን የቀየረው ይቀየረው እና ከዛ በኋላ ይሄ ያለውን ህብረ ብሔራዊ ፌዴሬሽን ዲሞክራሲያዊ ለማድረግ ወይ ትግል ማድረግ ያን በደንብ አርቲኩሌትድ ስላልሆነ በተለዩ ኦሮሞ በዛ አቋም ስላልጸና ሌሎቹ ሀይሎች ተነሱ ለመመለስም እንችላለን ብለው አስበው ወያኔዎች እስከ ደብረሲና ሲና ነው ደብረ እንትን አሁን ሁለተኛ ለመመለስ የሚፈልጉ የሚችሉ አይመስለኝም ቢፈልጉም ግን ወደ 1991 እንመለስ የሚለው ሀይልና ይህን ፌዴሬሽን ዲሞክራሲያዊ እናደርግ በሚለው መካከል መፋጠጥ ተፈጥሯል አሁን በተፈጠረ ሁኔታ እና የኢትዮጵያ ፖለቲካ ወደ 2018 ይመለሳል ወይስ 1991 የሚለው ነው አሁን የሚፋጠጠው ቀጥለ እናያለን እንግዲህ መልካም እንግዲህ አዲስ ነገር እንዳሉት ተፈጥሯል ባለፈው ጊዜ ስናወራ ወያኔዎችን አውቃቸዋለሁ ተመልሰው መሞከራቸው አይቀርም ብለዋል እውነትም ሁለተኛውን ዙር ሞክረዋል በድርድር የተጠናቀቀ ይመስላል የዋተ ጣፈንታ ከዚህ በኋላ ከፖለቲካ የበላይነቱን መፈለጉ በፖለቲካ ውስጥ ያለው ተሳትፎ ምን አይነት ሆኖ ይቀጥላል ከባህሪያቸውስ የእውነት ነው ወይ ትጥቁን ይፈታሉ ወይ እዚህ ድረስ ጃስ ያስጨነቃቸውና ይህን አይነት ስምምነት ፈርመው ባዶጃቸውን ሄዱ ይመስለኛል እንዳየውት ለዋት ያገኘው ነገር እንደ ድርጅት ከድርድር ውስጥ እኔ እንደተመለከትኩት በአይኖቼ ይሄ ነው የሚባል ያገኘውን ነገር ማስተዋል አልቻልኩም እና ባዶጁን እና እነዚህን ጉዳዮች የፈርመበት ጭንቀት ምን ይመስሎታል አደራረብኩት አናውቅም ምስጢረኛ ነው ወያኔ እና እንኳንስ እኔ ትግሬዎቹም የሚያውቁ አይመስለኝም እነሱን እንዴት እንደሚያስቡ እና ዞሮ ዞሮ ወሳኙ በህዋትና ትግራይ ህዝብ መካከል ያለው ግንኙነት ይሆናል ግንኙነት እስከ ከዚህ በፊት ጠብቆ ካለ እንደገና መሞከራቸው አይቀርም ያ ከተሸረሸረ ግን ሌላ አማራጭ ያላቸው አይመስለኝም ትትካቸውም ፈተው ፓርቲ ሆነው በምርጫ መወዳደር እንጂ እና ወሳኙ የትግራይ ህብረተሰብ ውሳኔ አስተሳሰብ እና ድጋፍ ነው የሚሆነው ዞሮ ዞሮ የድርድሩ ነጥቦች እንዳዩ ታውቃለሁ እና ምን ተሰማሁት ሲያዩ እዚህ ይደርሳል ብለው በዚህ ደረጃ ይሆናል ብለው እስገምተው ነበር ወይ አልጠበኩም የፌዴራል መንግስቱ ከፍተኛ ጫና እንዳሳደረ ይታየኛል በተጨማሪ በፌደራል መንግስቱ ላይ ደግሞ የውጭ ጫና ከፍተኛ ነበር አሁን እንደማየው የፌደራል መንግስቱ ይሄ የውጭውን ጫና ተቋቁሞታል ተቋቁሞ ለሱ የሚያዳላ አይነት ውል ነው የተፈረመው እና ቲፒልፎች ምን ደርሶባቸው እንደዚህ አይነት ውል እንደፈረሙ አላቅም ገርሞኛል በኮንቴንቱ በይዘቱ በጣም ገርሞኛል መፈረማቸውም ገርሞኛል እኔ እስከማቃቸው ድረስ ትጥቅ ይፈታሉ ብዬ አንድ ጊዜ አልጠበቅኩም እና ትጥቅ መፍታታቸው በጣም የገረመኝ እሱ ነው በጣም ሌሎችም የሚያስገርሙ ይዘቶች አሉ ትውሉ አግሪመንቱ ለምሳሌ ትራንዚሽናል ጀስትስ ብሎ የተቀመጠው አንቀጽ በጣም ከባድ ነው ይሄ መንግስት የፈለገ ከነሱ ውስጥ የፈለገውን ሰው ፍርድ ቤት ለማቅረብ ይችላል ይሄን ተስማምተው ነው የፈረሙት እና እንግዲህ ኢትዮጵያ ወረቀት ላይ እና በሰው አንጎል ውስጥ ያለው የተለያየ ይሆናል በወረቀት አንድ ነገር ፈርመህ ስራህን ግን በሌላ መንገድ ልሰራትችላል በኢትዮጵያ ፖለቲካ እንደዛ ነው እና በወረቀቱም በንኮንዝድ ባን ሆን ይቻላል ልካም ቅድም እንዳሉት ይሄ ሰሜን ፖለቲካ ቀደም ብለን ማወርተን እንደነበረው የሰሜን ፖለቲካ ማስከበር አፍቃሪ መሆኑን ተነጋግረናል ተወያይተናል ሌላ አስከባሪ ሌላ ደግሞ መጣ ማለት ነው ከባህሉ ውጭ የሆነ ሌላ ማስከበር የለመደ ሊመጣ ነው ማለት ነው ምክንያቱም ፌዴራል መንግስቱ ያሸንፈ ይመስላል አሁን ማዕከላዊ መንግስቱ እየሄደበት ያለው ሁኔታ የውሉ ወደ እርሱ ማዘንበል ነጮችን ማሳመን መቻሉ ያው የነጮች ባህሪ ካሸነፉ ጋር ስለሚሆን እሱሱ ሌላ አስገባሪ ሀይል ጨመረ ማለት ነው አስገባሪ ኦኬ ወደ ኋላ የፖለቲካ ልዩነቶች በሰሜን ኢትዮጵያ ታሪክ ከአነበብነው ድረስ ወደኋላ ተመልሰንም የፖለቲካ ልዩነቶች በጦር ሜዳ ነው የሚፈቱት ወይ በመግደል ተቃራኒውን በማጥፋት ወይ በማስገበር እጅ በማሰጠት እና አሁን እኔ እንደማየው ከሆነ ወያኔዎች እጅ ሰጥተዋል ምርጫም አልነበራቸውም ነበራቸው አደራዳሪ የሚባሉት የመንግስት ባለስልጣናት የነበሩ ሰዎች ናቸው እና የሚያዳሉትም ለመንግስት ነው በዚያ ሁኔታ አስተሳሰባቸው ከመንግስት ጋር ነው የሚቆመው እና አደራዳሪ የሚባለውም ኒውትራል ነበረ ማለት አይቻልም በእኛ ላይ ደርስ የነበረ ከወያኔ ጋር ስንደራደር መንግስታት ሁልጊዜ ወደ ለኢትዮጵያ መንግስት ነበር የሚያዳሉት አሁንም የደረሰው ወያኔዎች ላይ እሱ ነው እና እንግዲህ ስቲ እናያለን ገና አዲስ ነው አፈጻጸሙም ገና ነው ገና ነው ስራ ላይ ይውላል አይውልም ሌላ ኮምፕሊኬሽን ይፈጠራል አይፈጠርም አድረን እናያለን የመድረሻ ጥያቄ በዚህ በሰሜን ፖለቲካ ላይ ህዋት አውራ ድርጅት ነበረ በዚህ ሀገር ገዥም ነበረ የገባውም በጦር ነው በፍልሚያ ነው አሁን በጣም አስገራሚ ስምምነቶችን ፈርሟል አፈር ልሶ ሊነሳ ይችላል እንደገና ጦር ሊሰብቅ ይችላል ወይንስ ያከተመለት ድርጅት ሆናል ተስፋ አይቆርጡም ወያኔዎችን በደንብ በምንም አይነት ሁኔታ ተስፋ አይቆርጡም መሞከራቸው አይቀርም ብዬ ጠብቃለሁ እንግዲህ አሁን ውሉም ስምምነቱም ከተፈረመ ቅርብ ጊዜ ነው እንዴት ስራ ላይ ውላል በወያኔ ደጋፊዎች ውስጥ ብዙ ውዝግብ እየተካሄደ ነው ይሄ ውዝግብ ሰነጥቀዋል ድርጅቱን ወይስ እንደዚሁ አንድ ወገን አሸንፎ ይዘልቃል አናቅም ስለዚህ ትንሽ ጊዜ ወስዶ ማየቱ የሚሻል ይመስለኛል ድምዳሜ ላይ ከመድረስ መልካም ሌላ ላነሳው ያሰብኩት በዛሬ ቃለምልሳችን ላይ የኢትዮጵያ የተቃዋሚዎች ተቃዋሚ ድርጅት ወይም ተፎካካሪ ድርጅት ብለን ቀደም ብለን የምናውቃቸው ድርጅቶች ምን እየሆኑ ነው በእርስ እይታ? ወይ ድርጅት መንግስትን የሚፎካከር ለመንግስት ውጋት የሆነ መንግስትን የሚያሳስበው በደንብ የሚገዳደረው የፖለቲካ ድርጅት አለ ወይ የሚለው እኔ እያየቸው ያለዋቸው ራሳቸው ቀስ በቀስ እየከሰሙ እየኮሰመኑ አንዳንዶቹ ወደ መንግስት እየተጠጉ እዛው እየተቀላቀሉን ያሉትእና ተፎካካሪ አልባ መንግስት ሊሆን ነው ወይ ምን እየሆነ ነው መንግስት ማ እንደዛ ነው የሚመርጠው የሚፈልገው በኢትዮጵያ ንጉሱ ስርአት ሲያልቅ ነው ፖለቲካ በግልጽ የተጀመረው እና ድርጅቶቹ ሪኦተ አለማዊ አቋም ይዘው ነበር የተደራጁት ድርጅትም ነበሩ አሁን ችግሩ ድርጅት አለ ወይ ብለን ስንጠይቅ ታዋቂ ሰዎች እና ደጋፊዎቻቸው አሉ ግን ሪኦተ አለማዊ የሆነ አቋም ላይ ተመስረተው የተደራጁ አይደሉም የማጥፋት ነው መሪ አመራሩ ነ የሚያጠፋው የሚያደራጀው በሪዮት አለማዊ ይዘትን አስይዞ መሪዮ ተከታዮቹን በዛ አላነጸም እሱን መሪውን እንዲያደንቁ እንዲደግፉ በዚህ ላይ ነው ትኩረቱ እና አመራሩ አንድ የተለየ ሁኔታ ሲይዝ በተከታዩ ውስጥ ውዝግብ ይነሳል ወደ መንግስት ሲጠጋ ውዝግብ ይነሳል መንግስትን ኮረራ አድርጎ ቢቃወም ውዝግብ ይነሳል ይሄ ሁሉ የሚያሳየው ሪዮታ አለማዊ እምነት ላይ ያልተመሰረቱ ስብስቦች ስለሆኑ ነው